እንኳን ወደ ኢቲቴክ መጣችሁ። ዛሬ ደግሞ በዚህኛው ቪዲዮ የዋይፋይ ፓስወርድ እንደዚሁም ደግሞ ዋይፋያችን ሃክ እንዳይደረግ ምን እናደርጋቸውን ስቴፖች አብረን እናያለን። ተከታተሉ። መጀመሪያ ምን እናደርገው ነገር ቢኖር ብራውዘራችን ላይ እንሄዳለን። ከዛ በኋላ ብራውዘራችን ላይ ከሄድን በኋላ የኛን አይፒ አድሬስ ማወቅ አለበት። ምን እንደሆነ የኛ አይፒ አድሬስ ስልካችሁ ላይም ከሆነ ማወቅ ትችላላችሁ፣ ኮምፒውተራችሁም ላይ ከሆነ ደግሞ ኔትወርክ ገብታችሁ ማወቅ ትችላላችሁ። ስልካችሁም ላይ እንደዛው ዋይፋይው ላይ ሎንግ ታብ ይዛችሁ ማወቅ ትችላላችሁ። ከዛ አይፒያችሁን ካወቃችሁት በኋላ ለምሳሌ አይፒያችሁ 10.0.0.3 ቢሆን የእናንተ ራውተሩ ብዙ ጊዜ የሚሆነው 10.0.0.1 ነው ማለት ነው። በጣም ብዙ ጊዜ ግን በጣም ብዙ ጊዜ የምንጠቀምበት አይፒ አድሬስ ቢኖርኛ 192.168 ነጥብ ብሎ ከዛ በኋላ የተለያየ አይፒ አድሬስ ቢሆንም የሰርቨሮች ወይም የዋይፋዩ ራውተር ግን የሚሆነው በብዛት ሁሌም 1 ወይም 0 ነው። ስለዚህ የእናንተ የትኛው እንደሆነ ማኑዋላችሁ ላይ ቼክ አድርጉ። በተረፈ ግን በብዛት ይመሳሰላል። ስለዚህ የኔ 1 ነው። ስለዚህ እንጻፈው። እሱንም የምንጽፍበት ቦታ እዚች ብራውዘራችን ላይ የዩአርኤሉ ቦታ ላይ 192.168.1.1 የኔ እንደዚህ ነው። የእናንተን ግን ቼክ አድርጉ የትኛው እንደሆነ በደንብ ማለት። ከዛ በኋላ በቃ ኢንተር እንለዋለን ከጻፍን በኋላ። ከዛ እንደምታዩት ዩዘር ኔም እና ፓስወርድ ይጠይቀናል። አሁን ይሄንን ዩዘር ኔም እና ፓስወርድ ምናገኘው ራውተራችን ስንገለብጠው ከጀርባ ቂጡ ላይ ማለት ዩዘር ኔሙ ፓስወርዱም አለ። ግን በብዛት ደግሞ ዩዘር ኔም እና ፓስወርዱ አድሚን አድሚን ነው የሚሆን። ስለዚህ መጀመሪያ ማሳያችሁ ነገር ቢኖር ይሄንን አድሚን አድሚን ብዙ ሰው ያውቀዋል። ምክንያቱም በብዛት ራውተሮቹ አድሚን አድሚን ነው ፓስወርድ እና ዩዘር ኔማቸው። ስለዚህ መጀመሪያ ማድረግ ያለባችሁ ነገር ቢኖር ይሄንን አድሚን አድሚን መቀየር ነው። ፓስወርዱ መቀየር አለባችሁ። ምክንያቱም ማንኛውም ሰው ዋይፋያችሁ ውስጥ ገባ ማለት ይሄንን ፓስወርድ ወይም ዋይፋያችሁ የዋይፋያችሁን ፓስወርድ በአጠቃላይ መቀየር ይችላል። ምክንያቱም ፓስወርዱን መገመት ይችላል አድሚን አድሚን ስለሚሆን በብዛት ማለት ነው። ወይንም ደግሞ አንድ ሰው የራውተራችሁን ቂጥ ካየ ፓስወርዱን መገመት አያቅተውም። ስለዚህ ተጠንቀቁ ለማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር እንጽፋቸዋለን ዩዘር ኔማችንንና ፓስወርዳችንን ማለት ነው። የእናንተ አድሚን አድሚን ሊሆን ይችላል የመጀመሪያችሁ ተቀይሮ ማያውቅ ስለሆነ። ስለዚህ ከራውተራችሁ ቂጥ ላይ ቼክ አድርጉት ማለት ነው። ከዛ አሁን መጀመሪያ የምናደርገው ነገር ቢኖር እዚህ ጋር እንደምታዩት ይዩት ሜንቴናንስ የሚለው አለ። ሜንቴናንስ የሚለውን እንነካና ከዛ እዚህ ጋር እንደምትት ዩዘር ኔም አድሚን ይላል፣ እዚህ ጋር ደግሞ ፓስወርድ ይላል። ስለዚህ እዚህ ጋር አዲስ ፓስወርድ መስጠት አለባችሁ። ምን ጊዜ አድሚን አድሚን መሆን የለበትም፣ ዲፎልት ፓስወርድ መሆን የለበትም። ከራውተሩ ጋር አብሮት የመጣው ምን ጊዜም መቀየር አለባችሁ ፓስወርዳችሁን ማለት ነው። ስለዚህ ይሄንን መጀመሪያ የምታደርጉት ነገር ቢኖር እዚህ ጋር አዲስ ፓስወርድ ትሰጡታላችሁ ማለት ነው። ከዛ አዲስ ፓስወርድ ከሰጣችሁት በኋላ እዚህ ጋርም እንደግመዋለን። ከዛ ከደገምን በኋላ ሴቭ እናደርገዋለን። እኔ ለጊዜው እየቀረጽኩበት ስለሆነ ሎግ አውት እንዲያደርገኝ ስለማልፈልግ ነው እንጂ እዚህ ጋር ትቀይሩታላችሁ። እዚህ ጋር ትጽፉታላችሁ አዲሱን ፓስወርድ፣ ከዛ እዚህ ጋር ደግሞ ትደግሙታላችሁ ራሱን ፓስወርድ ማለት ነው። ሌላ ፓስወርድ የድሮን ማስገባት አይጠበቅባችሁም። ግን የእናንተ ራውተር እንደዚህ አይነት ከሆነ ነው። የተለየ ራውተር ከሆነ ጠይቁኝና አሳያችኋለሁ እሱንም ማለት ነው። ከዛ አሁን ወደ ዋይፋዩ ስንመለስ ማለት ነው እዚህ ጋር ኢንተርፌስ ሴታፕ የሚለው አለ። እሱን እንነካዋለን። ከዛ በኋላ እዚህ ጋር ዋየርለስ የሚለው አለ። ከዛ ዋየርለስ እንነካዋለን። ከዛ እንደምታዩት እዚህ ጋር ይሄ በብዛት ለጊዜው አያስፈልገንም፣ ወደፊት ግን ምናልባት ስለሱ ልናወራ እንችላለን። እዚህ ጋር እንደምታዩት ወደታች ስንወርድ እዚህ ጋር እዩት ምን እንደሚል SSID ይላል። ይሄኛው ማለት የዋይፋያችሁ ስም ነው። ስለዚህ SSID-ያችሁን ከፈለጋችሁ በስማችሁ ማድረግ ትችላላችሁ ማለት ነው። አልፈለጋችሁም ግን መተው ትችላላችሁ እንደመጣው እኔ እንደመጣው እንዲቀመጥ ዝም ብዬ ስለፈለግኩት እዚህ ጋር በስማችሁ መቀየር ትችላላችሁ። ከዛ ደግሞ እዚህ ጋር ስትመጡ እንደምታዩት አያችሁት ይሄ ፓስወርድ ነው።
አሁን እዚህ ጋር ለእናንተ ላይታይ ይችላል ይሄ ፓስወርድ ግን ይሄ ነው ፓስወርዱ እዚህ ጋር ነው ያለው ይሄው እንደምታዩት ኢንክሪፕሽን ይሄኛውን ኢንክሪፕሽን ራሱ እዚህኛው AES ላይ ማድረግ አለባችሁ ከሌላ ሌላውን ተውትና AES አሪፍ ኢንክሪፕሽን ነው እዚህ ላይ ታደርጉታላችሁ አውተንቲኬሽን ታይፕ የሚለውንም እዚህ ጋር WPA ምናምን የሚል ሳይሆን WPA2 የሚለው ላይ እዚህኛው ላይ ታደርጉታላችሁ ማለት ነው የተሻለ ሴኩሪቲ ያለው ፓስወርዱም ገስ ለመደረግ አይመችም ምናምን ለዛ ነው ከዛ እዚህ ጋር ትመጡና የፈለጋችሁን ፓስወርድ ትጽፋላችሁ የፈለጋችሁትን ፓስወርድ ብትጽፉ እዚህ ጋር ተቀየረ ማለት ነው ወዲያው ነው የሚቀየረው ከዛ አለቅ ከዛ ይሄንን ካረጋችሁ በኋላ ወደ ታች ወርዳችሁ እቺኛዋን ሴቭ የምትለውን ነው የምትነኩት ከዛ ፓስወርዳችሁ ሙሉ ለሙሉ ተቀይሯል ማለት ነው ከዛ በቃ አለቅ ያያችሁ አሁን ደግሞ በብዛት እኛ የምንተወውን ነገር ላሳያችሁ ዝም ብሎ በዲፎልት እንደመጣ WPS የሚባለው ነገር በብዛት ይበራል WPS ምንድነው ዋይፋይ ላይ አንድ በተን አለች WPS የሚል ስልካችሁን ለማገናኘት ለምሳሌ ዝም ብላችሁ ኮኔክት ብላችሁት እሷን በተን ራውተራችሁ ላይ ሄዳችሁ ብትነኩት ዝም ብሎ ያገናኘዋል እና አሁን ደግሞ WPS እና WAS ቴስተር የሚል አፕሊኬሽን አለ የስልክ አፕሊኬሽን ማለት እና እሱ አፕሊኬሽን ይሄንን ቮልነራቢሊቲ ተጠቅሞ ዋይፋያችሁን ሃክ ማድረግ ይችላል ወይም አንድ ስልክ ላይ ይሄ አፕ ከተጫነ ከዋይፋያችሁ ጋር ይሄ WPS የሚባለው እቺ ነገር እንደምታያት እቺ ነች ነገር እቺ ነገር ኦን ከሆነች የእናንተ ራውተር ላይ በቀጥታ ያገናኘዋል ፓስወርዱን ሳያውቀው ማለት ነው ስለዚህ ፓስወርዱን ካወቀው ደግሞ ለሌላም ሰው ሼር ማድረግ ይችላል በስልኩ ሲሆን ማለት ሩት ምናምን ይጠይቀዋል ስለሱ ብዙ ማናወራም እንጂ ለሌላም ሰው ሼር እያደረገ ፓስወርዳችሁን ለብዙ ሰው ሊሰጥባችሁ ይችላል ወይም ደግሞ ፍቃድ ሳይኖረው የእናንተን ዋይፋይ መጠቀም ይችላል ማለት ነው ስለዚህ ይሄንንም ነገር ተጠንቀቁ እቺ WPS የምትባለውን ነገር ሁሌ ኖ በሏት ወይም ኦን እና ኦፍ ሚል ከሆነ የእናንተ ራውተር ኦፍ አድርጓት ስለዚህ እቺ ነገር አደራ ተጠንቀቁ በጣም WPS ማለት በጣም ቮልነራቢሊቲ ነች እና እቺ ነገር ተጠንቀቁ እላችኋለሁ ለዛሬ ይሄንን ይመስላል በዚህ በራውተር ጉዳይ ያወራ ነው ቪዲዮ ሌላም የሚመቻችሁ ቪዲዮ እንዲሰራ የምትፈልጉት ምናምን ካለ ላኩልን ኮመንት ላይክ እንደም ሰብስክራይብ ማድረግ እንዳትረሱ እንደዚሁም ደግሞ ከዚህ በፊት ስለ C++ ብዙ የዘራናቸው ቪዲዮዎች አሉና እነሱን ተከታተሉልን እስከዛው ድረስ ደህና ሰንብቱልን